ዳሩ ምንድነው የህይወት ሁሉ መኖር ካልቻለ አንዱ ለሁሉ ጥንትም ከድሮ የመጣ መተባበር ነው የኛ ማንነት ሰው ይረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ መኖር ነው ያገር ሰው ባህል እምነቱ አንዱ ሲሞት ነው ያን ጊዜ ሞቱ እኔ ደራሽ ነው ገኔ እኔ ነ እሱ ነው እኔን ሰው ያረገ ያቆመኝ እኔ ደራሽ ነው ገኔ እኔ ነ እሱ ነው ጥሮታቶ ስለምን ያልፋል ሞትን በህይወት ድል ማድረግ ሲቻል እኔ ነኝ ደራሽ ነው ገኔ እኔ ነ እሱ ነው እኔን ሰው ያረገኝ ያቆመኝ እሸት ከማሳው አሽቶ መጽዋቹ ስስት ማያውቀው ያቸር እጆቹ ዛሬ ተይዞ ዛሬ ቀንጥሎ አልፈቅድም ባይኔ ማየትን ሲሞት የአክሱም ሐውልት መቆም የላሊበላ ቅርሱ በት ነጻነ የፋሲል ግንብ ስሪ የነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው አንድነት መተባበር